ሰላም ጤና ይስጥልኝ ዳውድ ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉ እንላለን። እዚህ ላይ ዲክሽነሪ እናያለን ማለት ነው። ዲክሽነሪ ዘንድ ኢትስ ኤ ዴታ ስትራክቸር ዴታ የምናስቀምጥበት አንድ ዌይ ነው እንጂ የምናውቃት ዲክሽነሪ አይደለም። ኦብቪየስሊ ዲክሽነሪ በዚህ ዌይ መስራት ይቻላል። ማፕ የሚደረግ ከሆነ ዋን ቱ ዋን ማፒንግ ማድረግ ይቻላል የሚለውን እንድትወስዱልን ነው። በዚሁ ማድረግ ይቻላል ከፈለግን ማለት ነው። ምናልባት ኢፌክቲቭ ነው ወይ ምን ያህል ኢፌክቲቭ ነው ምናምን የሚለውን እንግዲህ ከስራችሁ ስታዩት ልታውቁት ትችላላችሁ ማለት ነው። ዲክሽነሪ ኮሌክሽን ነው፣ ጀስት ላይክ ሊስት ነው ወይም ሴት እንደ ሴት ነው። ኢቭን ዲክሌር ስናደርግ ለምሳሌ ይኸው በዚህ ዌይ ነው። ዲክሌር በምናደርግበት ሰዓት እቺ ነገር ከርሊ ብራኬት ከርሊ ብሬስ የምትባለዋ አለች፣ ልዩነት አለው። ኪ አለው እዚህ ላይ ኮለን ትታያቸዋለች። ኪ ቫልዩ ፔር ነው። ኪ ቫልዩ ፔር ይሄን ወደዚህ ባመጣው እና በጣም ይታያል ብዬ አስባለሁ። ስለዚህ ይሄ ኪ ቫልዩ ፔር ነው ያለው ምን ሲሆን ሊስት ሲሆን ማለት ነው። ኪ ቫልዩ ፔር አለው ዲክሽነሪ ሲሆን ማለት ነው። ለምሳሌ ኪው ብራንድ ነው። ብራንዱ ምንድን ነው? ፎርድ ነው። ሞዴሉስ ሙስታርድ፣ ይር 1964። ስለዚህ ይሄ ምን ሆነ ማለት ነው? ዲክሽነሪ ሆነ ማለት ነው። አሁን ለምሳሌ ጎ የሚለው ሄደ ትላለ ምናምን የሚለው እንዲህ ነው አይነት ነው። ኤኒዌይስ እንደ የፍላጎታችን ልንጠቀመው እንችላለን። ለማንኛውም ይሄ ዲክሽነሪ ነው ማለት ነው። ዲክሽነሪ አክሰስ የምናደርግበት መንገድ ብዙ አይነት መንገድ አለ። ኢንዴክስድ የሚለው ኢንዴክስ 01 ምናምን ይባላል ለማለት ሳይሆን ኪውን በመጠቀም ነው። ኪውን በመጠቀም ዲስፕሌይ ማድረግ ይቻላል። ለምሳሌ አሁን እኔ የምፈልገው ሲምፕሊ የመጀመሪያዋን ብቻ ዲስፕሌይ ማድረግ ከፈለኩኝ እዚህ ጋር ኢንዴክሷን እንጽፋለሁ። ኢንዴክሷ ማለት ኪዋ ማለት ነው። ኪዋን መጻፍ እችላለሁ ማለት ነው። ስለዚህ እዚህ ጋር ኪ ብጽፍ ለምሳሌ ምን ልለው እችላለሁ? ኪውን ብራንድ ልለው እችላለሁ፣ ሞዴል ልለው እችላለሁ። ይር የመጀመሪያው ነው፣ ከኮለኑ በፊት ያለው ኪ ይባላል። ከዛ በኋላ ያለው ግን ቫልዩ ነው። ይሄ ቫልዩ ነው፣ ይሄ ቫልዩ ነው ማለት ነው። ብራንድ ብሎ ፎርድ ይላል፣ ሞዴል ብሎ ሙስታርድ፣ ይር ብሎ 1999። ስለዚህ በዚህ ወይ ማስቀመጥ እንችላለን። እዚህ ጋር ለምሳሌ ብራንድ ማለት እችላለሁ ማለት ነው። ስለዚህ ብራንድ ብዬ ይሄን ካልኩት ፎርድን ነው ዲስፕሌይ የሚያደርግ ቫልዩን ነው ዲስፕሌይ የሚያደርግልኝ የሚለውን መልእክት እናስተላልፋለን ማለት ነው። ስለዚህ ይሄን በዚህ ወይ ዲስፕሌይ ማድረግ ይቻላል። አክሰሲንግ አይተምስ ኢንዲቪጁዋል አይተምስ አክሰስ አድርገን ኤክስ ላይ ማኖር ይቻላል። ለምሳሌ ዲስትሪክት ኦፍ ሞዴል ማለት የትኛው ነው ስንል ሞዴል ቫልዩ ኪ የሆነው እቺኛዋ ነች። ስለዚህ እዚህ ላይ አክሴፕት የሚደረገው ወይም ኢንተር የሚደረገው እዚህቺ ቫልዩ ነች ማለት ነው። ሌላኛው there are also a method called get የሚለው ይሄን አይነት ስራ ይሰራልናል። እቺን ስራ ጌት። ስለዚህ this.get ሞዴሉን እዚህ ጋር ኢንዴክስ ያስፈልገናል which is ኪው ያስፈልገናል ማለት ነው። ቫልዩ መቀየር ይቻላል። አዎ ይቻላል። ይሄ መንገድ ነው፣ ሌላ የተለየ ነው። ይሄው this ሞዴል ብለን is equal to የሆነ ሌላ ነገር አድርገው ይር ብለህ እዚህ ጋር አስቀምጠህ ይር ላይ የሆነ ነገር አድርገው። ለምሳሌ ይር እዚህ ጋር 1969 ብለናል። ይርን መቀየር ከፈለኩኝ እዚህ እቺን አስቀምጬ ይርን አደርጋለሁ። ይቻላል። ኢንዲቪጁዋል ኤሌመንቶችን ለምሳሌ አሁን ይሄ 1964 ይላል። ይር ኢንዴክስ ተጠቅመን 2018 ይሆናል። 1969 ሪፕሌስ ይደረጋል በማን በ2018 ወይም 2018 ይቀየራል ማለት ትሩ ሉፕ ትሩ ዲክሽነሪ ላይ ሉፕ ማድረግ ይቻላል፣ መዘዋወር ይቻላል ማለት ነው። ይሄን አይተነዋል ሊስት ላይ፣ ሌሎች እንትኖች ላይ ዳታ ስትራክቸር ቱፕልም ላይ ያየናቸው ናቸው። ይቅርታ ፎር ኤክስ ኢን ዲስዲክት ከዚህ ውስጥ ፒክ አድርግልኝ እና ዲስፕሌይ አድርግልኝ ነው። ፕሪንት ኦል ዘ ቫልዩስ ዋን ባይ ዋን እያንዳንዱን ዲስፕሌይ ማድረግ ይቻላል። ይሄኛውን ዲስፕሌይ አድርገናል፣ በዚህ ወይ ዲስፕሌይ አድርገናል እንችላለን። ግን ያው እስከነ ኮተቱ ዲስፕሌይ ከሚሆን በዚህ ወይ ዲስፕሌይ ብናደርገው መልካም ነው። እያንዳንዷን ዲስፕሌይ ያደርግልናል ማለት ነው። ቫልዩን መጠቀም ትችላላችሁ ከፈለጋችሁ። district.values print x ቫልዩዋን ብቻ ኪውን ሳይሆን ቫልዩን ብቻ መጠቀም ይቻላል ማለት ነው። ሁለቱንም ደግሞ በጣም በፈለግነው ወይ ዲስፕሌይ ነው። loop through both keys and values አይተምስ ዶት አይተምስ ይሄኛው ዶት ቫልዩስ ሌላ ነው፣ ዶት አይተምስ ስንል ሌላ ነው ማለት ነው። ዶት ቫልዩስ በቫልዩ ነው፣ ዶት አይተምስ ስትል ግን ሁሉንም በአይተሙ
ዲስፕሌይ እንዲያደርግ ማድረግ ይቻላል ማለት ነው። ሌንግዙን ማወቅ ይቻላል። አዎ የዲክሽነሪው ስንት ነው ሌንግዙ? አሁን የዚህ 3 አይ ቲንክ 1 2 3 ነው። ስለዚህ 3 የሚል ሌንግዝ ያሳየናል ማለት ነው። ሌንግዙን ማወቅ እንችላለን እንላለን። አይተም መጨመር ይቻላል? አዎ ይቻላል። ምን ችግር አለው? ስለዚህ ለመጨመር ስትፈልግ ምንድነው የምታደርገው? ሲምፕል አድ ዲስ ብለህ ከለር አልከውና አዲስ አመጣ። ምንም አላልከው፣ ሬድ አልከው። እንደሌላ ጊዜ እዚህ ምናምን ኢንዴክስ መጨመር ምናምን አያስፈልግም። ይቺ ኢንዴክሷ ራሷ ኪዋ ትጨመራለች። ዲስ ዲክት የምትለው እቺን ታመለክታለች። ስለዚህ ከለር በለውና ኪውን ይሄን ይር እንዳልከው ከለር በለውና ሬድ በልልኝ ነው። ሌላ አዲስ ነገር የለውም። ፕሪንት ስታደርጉት ሌላ ነገር ይሰጣቸዋል ማለት ነው። ዲሊት ማድረግ ይቻላል፣ ሪሙቭ ማድረግ ይቻላል። ምን በማለት ሪሙቭ ዲስ ብለህ ሞዴል ኢንዴክሱን ማስቀመጥ ይኖርብናል። ይሄን ሪሙቭ ስናደርግ ይቺኛዋን ብቻ ነው ሪሙቭ የሚያደርጋት፣ እንዳለ ሪሙቭ አይደረግም የሚለውን እንወስዳለን። ምናልባት ዲሊት ብለው ግን እንደዚህ መተው ሌላ ታሪክ ስለሆነ እንደዚህ እቺ ብንደልታት ሌላ ታሪክ ነው፣ እሱን እናያለን። ፖፕ የሚለው ኢንዴክስ እንሰጠዋለን። ልክ እንደዚህኛው እናስቀምጥለታለን። ያንን ፖፕ ያደርገዋል which is ሞዴልን ከዚህ ላይ ያጠፋዋል ማለት ነው። ሞዴልን ከዚህ ላይ ያጠፋዋል ማለት ነው። ሌላኛው ፖፕ አይተም ግን ካልን ፖፕ እኛ የምናውቀው the end element ነበር ሪሙቭ የሚደረገው። in the case of dictionary it's a very different። ምንድነው የሚያደርገው? ኢንዴክስ ይፈልጋል። ሌላ ጊዜ ኢንዴክስ አይፈልግም። ከፈለግን ኢንዴክስ መስጠት የምንችልበት አጋጣሚ አለ፣ ለምሳሌ ሊስት ላይ ማለት ነው። እዚህ ጋር ግን ምንድነው የሚያደርገው? ሲምፕሊ ፖፕ የሚለው ኢንዴክስ ተቀብሎ በኢንዴክስ ያለ ኢንዴክስ ፖፕ አይተም የምንለው ሊንክድ ሊስት ላይ ማን ነው ስታክ ላይ የምናውቀው። ስታክ ማለት ከላይ ያለውን ማስወገድ የሚለው ዘ ኤንድ ኤሌመንትን ሪሙቭ ያደርግልናል ፖፕ አይተም የሚለው። ዲስ ዲክት ላይ ካሉት ዲክሽነሪዎች ኤሌመንቶች ውስጥ አንዱን አስወግደው ከመጨረሻ ላይ ያለውን ይላል። ዴል ሪሙቭ ዘ አይተም ዊዝ ስፔሲፋይድ ኪ። እቺ ሞዴል ያየናት ነች፣ ተደግማለች ይመስለኛል። ምክንያቱም እዚህ ጋር አይተናታል። in my point of view ይሄው እዚህ ጋር አይተናል። ስለዚህ እቺን ደግሟት ነው። ሌላው ዲሊት ዘ ዲክሽነሪ ኮምፕሊትሊ ዲሊት ማድረግ ከፈለግን ቅድም ባልኳችሁ መሰረት ይሄ ነው። አሁን ፕሪንት ብትሉት ይሄ ኤረር ነው። ለምን? አጥፍተናል። ዲሊት የሚለውን እስከናካቴው ስትራክቸሩን አጥፍተናል። ሜሞሪያችን ላይ አይኖርም ማለት ነው። ክሊር የሚለው እንደሌላው እንደ ሊስት እንደ ሌሎችም ኤምቲ ነው የሚያደርገው፣ ባዶ ነው የሚያደርገው። ክሊር የሚለው እንላለን። ይሄ ኮንስትራክተር ነው። ያው ይሄ ሌሎችም ላይ አለ። በኮንስትራክተር አማካይነት ኢኒሻላይዝ ማድረግ ይቻላል። ዲክት የምትለዋ ለምሳሌ ቱፕል ሲሆን ቱፕል፣ ሊስት ሲሆን ሊስት፣ ሴት ሲሆን ሴት በኮንስትራክተር አማካይነት እንችላለን። ብራንድ ኢዝ ኢኳል ቱ ፎርድ ይላል። ሞዴል ኢዝ ኢኳል ቱ ሚስተር። ምንድነው ልዩነቱ? እዚህ ጋር ኮለን አይደለም ያደረግነው። ሁለተኛ ነገር ኮቴሽን የለውም ይሄ ራሱ። ስለዚህ ይሄ በኮንስትራክተር አማካኝነት እነዚህ ሜተዶች ናቸው ያየናቸው። መሞከር ትችላላችሁ። ይሄ ያየነው ቲፕስ የሚባልም አለ፣ መሞከር ይቻላል የሚለውን ሐሳብ እናስተላልፍና እስኪ ያሉትን ራን በማድረግ ራን ካደረግን በኋላ ብናያቸው መልካም ነው ላለው። ምክንያቱም የሁሉም አይ ቲንክ እሺ ይሄውና ብራንድ ፎርድ ነው፣ ሞዴል ምናምን ፎርድ ይላል። ዘ ሪዛልት ኦፍ ፕሪንት ዲስ ይሄን ፕሪንት ብናደርገው እያየ ነው። አይ ቲንክ መልካም ነው። ይቅርብኝ፣ እያየን ይሻለናል። ግባ። ስለዚህ እቺ ትንሽ ትታያል መሰለኝ። እሺ ሌላ ታሪክ ውስጥ ልንገባ ነው። አይ ቲንክ ይታያል ብዬ ላስብ ብለን እናስብ። ኤዲት እሺ ሰዓት ሊወስድብን ነው። እሺ እንቀጥለው ዝም ብለን እዚሁ እንዳለ ይሄን ራን ላድርገው። እዚህ ላይ ግን ላሳያችሁ ኖትፓድ ላይ በጣም ስለሚታይ እዚህ ጋር እንየው። ራን እናድርገው ቀድመን እዚሁ እንዳለ እቺን ራን እናርጋት። ራን ካደረግን በኋላ የሚመጣውን መልስ ያው ስህተት ያለው ያየነው የተነጋገርንበት ስለሆነ ምንም ችግር የለውም። የመጨረሻው ፓርት ላይ ነው። ኖትፓዷን እንክፈታትና ይሄን ደግሞ አውትፑቱን እንክፈተው። የመጀመሪያው ይሄው ዲስክ ይላል። the result of print ምናምን የሚለው የመጀመሪያው the result of print this is
ይሄ ነው ብራንድፎርድ። ሙሉውን ዲስፕሌይ ስናደርገው እስከነ ኮተቱ ብያቸዋለሁ። በጠቅላላ ይሄንን እንዳለ ዲስፕሌይ ያደርገዋል ፕሪንት ስናደርግ ማለት ነው። ሞዴልን ኤክስ ላይ አኑረ ኤክስ ሞዴልን አኑረው ስንል ኢንዴክሱ ሞዴል የሆነው ኪው ሞዴል የሆነው ሙስታንግ የምትለዋ ነች። ስለዚህ የሁለተኛው ሙስታንግ ሚል ዲስፕሌይ ይሆንልናል ማለት ነው። ሪዛልት ኦፍ ፕሪንት ኤክስ ኢዝ ሙስታንግ የሚል ዲስፕሌይ ያደርጋል። ሁለት ጊዜ ነው ዲስፕሌይ ያደረገው። ለምን ጌትም የሚለው ይሄንን ነው የሚሰራው። ጌት ምን የሆነው ብራንድ የሆነው ኪው ብራንድ የሆነው ማለት ፎርድ ነው መሆን ያለበት። እዚህ ጋርም ኤክስ እዚህ ጋርም ኤክስ ዋይ ላይ ያኖር ነው ማለት ነው ብራንድ። ስለዚህ ሁለቱም ሙስታንግ አይሆንም። የመጀመሪያው ይሄ ነው፣ የሁለተኛው ሙስታንግ። እሺ የመጀመሪያው ሞዴል ነው፣ የሁለተኛውስ ግራ የሚያጋባ መልስ። እሺ ሞዴል የሆነውን ወሰድን፣ ከዛ ፕሪንት አደረግን ኤክስን፣ ከዛ እንደገና ጌት አደረግን ብራንድ የሆነውን how come። እሺ እንለፈውና ሌሎቹን እኔ after change is I think I am not right የሆነ የሰራሁት ስህተት ያለ ይመስለኛል። ስለዚህ እሺ እንሂድበት ዝም ብለን after change the result print after change የሚል ነው የጀመረው። the result of print x is mustang the result of print x is ይሄ ነው። the result of print x is ይሄ ነው። ኦኬ እሺ ምንም እንትን እዚህ ጋር የእንትን ስህተት ነው። እቺ ኤክስ ስላልናት ነው ፕሪንት ያደረግነው ኤክስን ነው። ፕሪንት ማድረግ የነበረብን ዋይን ነበረ፣ ለዛ ነው ስህተቱ። ሶስተኛው ላይ the result print this after change የሚለው after changes brand ford model year ምናምን ይላል ማለት ነው። 2018ን ይተካዋል የሚለውን ለማምጣት ነው። ይሄውና 2018 መጀመሪያ ላይ ምን ስለነበረ ነው 1964 ስለነበረ ይሄን ተክቶታል ማለት ነው። ዩዚንግ ኢን ደግሞ ስንጠቀም ዩዚንግ ኢንን ስንጠቀም እዚህ ጋር ይሄው እቺ ኢን ያለችበት ማለት ነው። ዲስትሪክት ሙሉን ዲስፕሌይ ለማድረግ ስንፈልግ እንዴት ነው ያደረግነው ይላል። ዩዚንግ ኢን ብራንድ ሞዴል ይር ካምፓኒ ይላል። ብራንድ ሞዴል ይር ካምፓኒ ምንድነው እያደረግን ያለነው? ሉፕ ስናደርገው ዲስፕሌይ የሆነው ኪው ብቻ ነው ዲስፕሌይ የሆነው። ባይ ዲፎልት ኪ ነው ዲስፕሌይ የሆነው። ቫልዩ ዲስፕሌይ ማድረግ ይቻላል? አዎ ይቻላል። ምን በማድረግ ዶት ቫልዩስ በማለት ይሄን ዶት ኪስ ማለት አይጠበቅብንም። ራሱ ባይ ዲፎልት ቫልዩን ሁለቱንም ዲስፕሌይ ማድረግ ይቻላል? አዎ ምን በማለት ዶት አይተምስ በማለት ኤክስ እና ዋይን ዲስፕሌይ ማድረግ ይቻላል። እዚህ ጋር እንዳያችሁት ኤክስ እና ዋይን ዲስፕሌይ ስላደረግን ነው ያገኘነው ማለት ነው። ሌንግዙን ማጣራት ይቻላል? አዎ ይቻላል። 1 2 3 4 ናቸው። ይሄው ሌን 4 ይለናል። እዚህ ጋር ያሳየናል ሌንግዝ አይ ቲንክ ሌንግዝ ይሄውና። ስለዚህ አሁንም ወደዚህ እንምጣ። ስለዚህ ሌንግዝ 4 ነው ይለናል። ከዛ በኋላ the result after adding a new item ከለርን ጨምረንበታል አይደለ? ከለርን ስለጨመርንበት the result when you use len the result after adding a new element color የሚል ሬድ የሚል ተጨምሮበታል ዲስፕሌይ ስናደርገው። deleting an item ፖፕ ነው ያደረግነው። ምን ነው ፖፕ ያደረግነው? ይርን። ስለዚህ እቺ አትኖርም። ይር 19 ምናምን የምትለው አትኖርም። እዚሽ ጋር the result after deleting an item delete an item። እሺ ዲሊት ማንን ነው ዲል ያደረግነው? ዲሊት ሞዴልን ነው ይቅርታ ዲሊት ያደረግነው። ሞዴል የሚለው እዚሽ ጋር ስናየው በዚህኛው አካሄድ ሞዴሉ ስለዚህ ሞዴል የሚል አናገኝም እዚህ ውስጥ። ሞዴል ኪ ያለው ካምፓኒ ይር ብራንድ ነው። ስለዚህ ሞዴል የለም ማለት ነው። ከዛ በኋላ ደግሞ ፖፕ ያደረገው ይርን ነው። ይርን ፖፕ አደረግን። ስለዚህ using pop method after deleting year ማለት ነው። ስለዚህ ይር እዚህ ጋር አናገኝም። ዲስፕሌይ ስናደርገው ይርን እዚህ ጋር አናገኝም ማለት ነው። ከዛስ በኋላ ፖፕ ሜተድ ፖፕ አይተም ሜተድ ማለት ነው። ፖፕ አይተም ሜተድ ተጠቀምን። ፖፕ አይተም ሜተድ የመጨረሻው ነው ዲስፕሌይ ሪሙቭ የሚያደርገው ከለር ብሎ ሬድ ይላል። እቺን ሬድ ከለርን አጥፍቷታል አስወግዷታል ማለት ነው። ስለዚህ እዚህ ጋር ከለር የሚለው የለም። ፖፕ አይተም የሚለው የመጨረሻውን ስለሚያስወግድ ማለት ነው። ዲሊት ጠቅላላውን ነው የሚያስወግደው። the result after deleting using pop method the result after deleting the dictionary itself ዲስፕሌይ ያደርግልናል? አያደርግልንም። ዋይ ይሄው እቺ ኤረር ነች። ለምን ዲሊት አድርገናል እንዳለ ተወገድ ብለን አስወግደናልና
ለዛ ነው እንላለን ዲክሽነሪ ይሄን ይመስላል በድጋሚ ይሄ ኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉ ሰፖርት አድርጉን ባይ ባይ